ኢቲቪ አመሻሽ በምዕራፍ 2 ቀጥሏል። አጭር ዜናዎችን ተከታትለን ተመለስን። አርብ ምሽታችሁን አሁንም ከኛ ጋር ያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። በዚህ በምዕራፍ 2 ቆይታችን ደግሞ ኢቲቪ ማህደርና ስፖርታዊ መረጃዎችን ነው ወደ እናንተ የምናደርሰው። ዛሬ ኢቲቪ ማህደራችን ቀዳሚ የምናደርገው ጉዳይ በምዕራፍ 2 በርካታ የኦሮሚኛና የአማርኛ ሙዚቃዎችን በመጫወት ይታወቃል። በ1951 በቄለም ወለጋ ደምቢዶሎ ነው የተወለደው። የዛሬው ኢቲቪ ማህደር ዝግጅታችን ድምጻዊ ሰለሞን ደነቀን ይዘክራል። ሪፖርተራችን አይዳ ከበደ እንደዚህ ያሰናድተዋለች። በ1951 ዓመተ ምህረት በቄለም ወለጋ ደምቢዶሎ የተወለደው አርቲስት ሰለሞን ደነቀ ገና በልጅነት እድሜው ለሙዚቃ ያለው ፍቅር ከፍተኛ ስለነበር የሙዚቃ ህልሙን ለማሳካት ከደምቢዶሎ ወደ ነቀምቴ በመጓዝ ጉደቱ ወለጋ የተሰኘውን የኪነት ቡድን ተቀላቀለ። በዛ ኪነት ቡድን ውስጥም ብዙ ስራዎችን ሰርቷል። የሙዚቃ መሳሪያዎችንም ይጫወት ነበር። ታዲያ ሙሉ የሙዚቃ አልበም ለመስራት ወደ አዲስ አበባ መምጣት ግዴታ ነበረበት። ከዛም አዲስ አበባ በመምጣት የመጀመሪያ አልበሙን በማውጣት በህዝብ ዘንድ ተወዳጅነትን ማትረፍ ችሏል። ድምጻዊ ሰለሞን በሙዚቃ ህይወት በቆየበት አጭር ጊዜ ውስጥ የተለያዩ የአፋን ኦሮሞና አማርኛ ሙዚቃዎችን ከመጫወት ባለፈ ከተለያዩ ድምጻውያኖች ጋር በጋራ አዚሟል። ሰለሞን ማራኪ ወይንም ስርቅርቅ ድምጽ አላቸው ከሚባሉ ድምጻውያኖች መካከል አንዱ ነበር። በድምጽ ከመስፈን ባሻገር ሙዚቃዎችን ያቀናብራል። የተለያዩ የሙዚቃ መሳሪያዎችን ይጫወታል። የግጥምና የዜማም ደራሲ ነበር። መልከ መልካም ዘናጭ፣ የመድረክ ንጉስ፣ በመድረክ አያያዙ የተመልካቾችን ቀልብ መግዛት የቻለ በጥቅሉ ለመድረክ የተፈጠረ ነበር። አርቲስት ሰለሞን በባህሪውም ደግ ያለውን የሚያካፍል ሩህሩህ ነው ይሉታል። አብሮ መብላት አብሮ መጠጣት ይወዳል። ካልኖረውም ያለውን አልብሶ አብሮ በቃ መኖር ይወዳል። ሰለሞን ያለበት ቦታ ጥርሻ አይዘጋ ማለት ነው። በጣም ያስቀናል፣ ይቀልዳል፣ ቀልድ ይወዳል፣ ደግ ነው። ኪሱ ሳንቲም ካለ ሰለሞን እንዲያድር አይፈልግም። ያቺ ሳንቲም ካልጨረሰ ለካሜራ ብለሽ የምትናገሪ ለዚህ ሚዲያ ፊት የምትናገሪ ሰው በተጨባጭ ያለው ሰለሞን በጣም ጥሩ ሰው፣ በጣም ከሁሉም በላይ እንዲሁም ጨዋታ አዋቂ፣ ቀልደኛ፣ እሱ ባለበት ሳቅና ጨዋታ አይታጣም። ድምጻዊ ሰለሞን በአጭር የሙዚቃ ህይወቱ ብዙ ዘመን ተሻጋሪ የሆኑ ስራዎችን ሰርቷል። ከነዛ ውስጥ የብዙዎችን የልጅነት ትዝታን የሚያጭር መስከረም መጥባቱን የሚያበስረው ሆያ ሆዬ የተሰኘው ሙዚቃው ይጠቀሳል። ሆያ ሆዬ ሆያ ሆዬ እዚያማዶ አጋባሪ ይበክስ ሰለሞን በተለይ በአፋን ኦሮሞ የሰራቸው ስራዎች በጣም የሚወደዱ ናቸው። ለምሳሌም ባቡሪከኤ፣ ቦቆሎ ሙከቶኮ፣ ኦሮሞማን በርሚ ደጉማዳ፣ ያደበሌና ሌሎችንም በመጫወት በአፋን ኦሮሞ ሙዚቃ ታሪክ ውስጥ የራሱን አሻራ አኖሯል። ሰለሞን ዛሬ በህይወት ባይኖርም በሰራቸው ዘመን ተሻጋሪ ስራዎቹ በትውልድ ሲወደስ ይኖራል። የዛሬው ከኢቲቪ ማህደር ፕሮግራማችን በዚህ አበቃ።